የባህር ዳር ከተማ አስተዳደር የኮሪደር ልማትን ለማስጀመር የዲዛይን ጥናት ስራውን እያጠናቀቀ መሆኑ ተገልጿል። ይህንን ጉዳይ በተመለከተ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ይህ ልማት በባህር ዳር እውን መሆኑ በሌሎች በክልሉ ከተሞች የሚኖረው ጠቀሜታ የጎላ ስለመሆኑ አንስተዋል። ለሌሎች ከተሞች የምንፈልገው ለርኒንግ ሳይት አድርገን ነው የምንወስደው። ይሄን ባህር ዳር፣ ለደሴ፣ ለጎንደር፣ ሌሎችም ከዛ በታች ለሚገኙ ከተሞች እንዳንዴ መማሪያ ማዕከል አድርገን እንወስደዋለን። ስለዚህ ይህን በትኩረት ነው የምንመለከተው እኛ። በአንድ በኩል ባህር ዳር ከተማ ውብ እንድትሆን፣ በሌላ መንገድ ደግሞ ትምህርት ወስደን ወደ ሪያው ለማስፋት በሚያስችል መንገድ እንከታተለዋለን ማለት ነው። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳለማ በበኩላቸው ዛሬ የኮሪደር ልማቱ ዙሪያ የተደረገው ውይይት በዲዛይን ጥናት ስራው ላይ ጠቀሜታ እንዳለው አንስተዋል። ባህር ዳር ከተማ ምን አላት? ምን ይጎላታል? የሚጎለንን እንዴት እንሙላው? ከተማችን ደግሞ የበለጠ ካላት ተፈጥሮ ጋር የተስማማ ሊሆን የሚችል ስራ እንዴት ነው መስራት ያለብን የሚለውን ከተለያዩ ባለሙያዎች፣ አመራሮች ሀሳብ ግብዓት የምናሰባስብበት አድርገን የመጨረሻ የደረስንበትን ደግሞ በቅርብ ቀን በተመሳሳይ ክቡር ፕሬዚዳንቱ ባሉበት ፕሮጀክቱን የምናስጀምርበትን መርሃ ግብር ለመቀየስ ነው። በኮሪደር ልማት ጥናት ላይ ተሳታፊ የሆኑት ኢንጂነር መስፍን በየነ የኮሪደር ልማቱ በውስጡ የያዛቸው አገልግሎቶች የህዝብ አገልግሎቶች የሚሰጡ ልዩ ልዩ እንደሆኑም ጠቅሰዋል። በአጠቃላይ ወደ 22.25 ኪሎ ሜትር የሚያካልል ነው። ሰፋፊ የሆኑ የወክዌይ ቦታዎችን ያስካትታል። የባይክ ሌን አገልግሎቶች ያካትታል። በየቦታዎች ላይ ፓርክ ስፔሶች ይኖርታል ማለት ነው። ይህም ደግሞ ሰው ወክ ሲያደርግ አብሮ የሚያርፍበት የሚዝናናበት ፓርክ ስፔሶች ይኖሩታል። የመቀመጫ ቦታዎች በስነስርዓት ያካተተ ይሆናል። አዘ ሴም ታይም ፋስት ፉድ ቦታዎች በብዙ ቦታዎች ላይ አብሮ ያካትታል።